يسوع كريستوس كراسو غارنا يستارقان اسوا غن عالمنو كاغزهر غار يستارقان سلامسقالو يالسبكن سلامسقالو يالتناغرن سلامسقالو يالمسكرن كريستيانوچ انب دينغل مريم لجا غنيچ امينكباكبال امياقفال ستوادق ستنسى عبرو يودق يتنسى امياقفال لمن ساتو يالجندو بتنبيت ارمياس مراف 7 قطر 25 لاي الاتلات يمالدكواچو يلا يكزهرقا انا اندبت كليلو كموته بوالا انديت متا موسي بجيتا زند مموت يلم ليوحنس بتش ادلم يتسطعو لهولم امان بمسقلو لميامنو كله بمسقلو سر يتسطعو نات بيوحنس توكلا لهولاچنم ادرا تسطع اغزابيرام الله ኢየሱስ ክርስቶስ ደግሞ ለእግዚአብሔር አማኝ ማለዳል ነው። የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ ዘውትር ቀዳሜ ተዘጋጅቶ በእማማ ሚዲያ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መራ ግብራችንን እነሆ በሰዓታችን ይዘን ቀርበናል ዛሬ እንግዲህ የተለያየ ሐሳብ ያነሳን ቆይታ የምናደርግ ይሆናል ያብሮነት ቆይታችሁ አይለያን ይያለን ባክብሮት እንጋብዛለን አብራችሁን ቆዩ መምህር እንግዲህ ዛሬ በተለያዩ ሐሳቦች ዙሪያ ላይ ቆይታ ለማድረግና ለመነጋገር በስቱዲዮአችን ተገናኝተናል ተመልካቾቻችንም በጉጉት እየጠበቁን እንደሆነ ተስፋ እናደርጋለን ጥያቄያችንን ከመጀመራችን በፊት ጥሪያችንን ማክብረው ለጥያቄያችን መልስ ለመስጠት ፈቃደኛ ስለሆኑልን ከልብ እያመሰገንን በተመልካቾቻችንና በ ሚዲያችን ስም እንኳን ደህና መጡ እንላለን እንኳን ደህና ቆያችሁኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰምተን ለመዳን ጸልየን ለመሰማት እንዲያበቃን ያምላካችን ቅዱስ ፈቃዱ ይሁንልን ጉባኤያችንንም ይባርክልን ማህበራችንንም ያስፋልን እንግዲህ ለዛሬው ጥያቄ ለመገናኘት ያበቃን እግዚአብሔር ክብር ምስጋና ይድረሰው አመሰግናለሁ አሚን እኛም ከልብ እናመሰግናለን በቅድሚያ ያው እንግዲህ ሰሞኑን የመስቀል ክብረ በዓል እንዲሁም ደግሞ የጊሸን ክብረ በዓል መስቀሉን ታሳቢ በማድረግ እየተከበረ ሰነባብተናልና ስለ መስቀሉ ስናነሳ የመስቀሉ ስጦታዎችን እናነባለን እናቃለንና በመጽሐፍ ቅዱስም ተጽፎ የሚገኙት ዘርዘር አድርገን እስቲ በሰፊው እንወያይ መልካም ነው እንግዲህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ለኛ ለምንድነው የመስቀሉ ቃል የእግዚአብሔር ኃይል ነው ይላል ለዳን ነው ላመን ነው የመስቀሉ ቃል የእግዚአብሔር ኃይል ነው ለሚጠፉት ግን ሞኝነት ነው ስለመስቀሉ ያልሰበከን ስለመስቀሉ ያልተናገርን ስለመስቀሉ ያልመሰከርን ክርስቲያኖች አንባል ስለዚህ መስቀል ከመስከረም 17 እስከ መስከረም 24 ድረስ ስለመስቀሉ ይመሰከራል ይነገራል ይሄ ነው መልካም በዮሐንስ 19 ቁጥር 26 ላይ የተጠቀሰው ኃይለ ቃል አለና እናታችን መቤታችን ቅድስት ድንግል ማርያም ረዳይቷ በረከቷ በሁላችን ላይ ይደርና የመስቀሉ ስር ስጦታ እንደ ተሰጠችልኛ በዮሐንስ በሐዋርያው በቅዱስ ዮሐንስ አማካኝነት ለኛ እንደ ተሰጠችን ይገለጣልና
የመስቀሉ ስጦታዎች ብለን ስናነሳ እንዴት ይገለጣል? እመቤታችን ለኛ መሰጠቷን በዚህ መልኩ ነው የምንረዳውና ሌሎችም የተገለጡ የመስቀሉ ስር ስጦታዎችን የምንለው እናንሳና ስለ መስቀሉ ስር ስጦታዎች እስቲ እናብራራ። በጣም ጥሩ ነው። እንግዲህ በመስቀሉ ስር ክፉም በጎም የተፈጸመበት ነው። ክፉ የምንለው ሰቃላያነ አይሁድን ነው። በመስቀሉ ስር ነበሩ፣ ገበጣ እየተጫወቱ ቁጥር ያቀያየሩ ጌታ ኢየሱስ ክርስቶስን ገርፈውታል፣ አሰቃይተውታል፣ ሰቅለውታል። ከዛ በኋላ ደግሞ መስቀሉ ስር ሆነው ይዘባበቱበት ነበር። አንተ የእግዚአብሔር ልጅ ነኝ ብለሃል፣ የእግዚአብሔር ልጅ ከሆንክ እስቲ ውረድ፣ እኛም እንመንብህ እያሉ በመስቀሉ ስር ይሳለቁ ይዘባበቱበት እንደነበረ መጽሐፍ ይናገራል። እንግዲህ እነዚህ በመስቀሉ ስር የነበሩ ክፉዎች አይሁዶች ናቸው። በመስቀሉ ስር ደግሞ እንደ ስጦታ የምንቆጥረው አደራም የተቀበልንበት ደግሞ ትልቁ ስጦታ ድንግል ማርያም ናት። በመስቀሉ ላይ ሰባቱ ጽርሃ መስቀል የሚባሉ አሉ። ጌታ ኢየሱስ ክርስቶስ በመስቀሉ ላይ ሰባት ጊዜ ተናግሯል። እነኚህ ከሰባቱ ንግግሮች አንዱ በመስቀሉ ስር ልጄ ልጄ እያለች ታለቅስ የነበረችውን ድንግል ማርያምን በማየቱ ፍቅሮ እግዚ በጣም ይወደው የነበረ ደቀ መዝሙሩን ዮሐንስ ፍቅሮ እግዚን ዮሐንስ ወልደ ነጎድጓድን ወንጌላዊውን በማየቱ ምክንያት እነሆ እናትህ፣ እነሆ ልጅሽ፣ እነኋት እናትህ፣ እነሆ ልጅሽ ብሎ በአንድ ቃል ሁለቱንም አገናኝቶታል። ዮሐንስ እናት አገኘ፣ ወደ ቤቱ ይዟት ሄደ። ድንግል ማርያም ልጅ አገኘች፣ የሚንከባከባት የሚያቅፋት፣ ስትወድቅ ስትነሳ አብሮ እየወደቀ እየተነሳ የሚያቅፋት። ዮሐንስን ልጅ አድርጎ ሰጠው። ይህ ማለት ምን ማለት ነው ስንል ዮሐንስ ወንዶችን ሴቶችን ይወክላል። ዮሐንስ እህቶች እናት አግኝተዋል። ዮሐንስ ወንድሞችም እህት አግኝተዋል። ወንዶቹም ሴቶቹም በዮሐንስ እህትና ወንድም ሆነው እናት ተሰጥቷቸዋል። እሱ ምሳሌ ስለሆነ ማለት ድንግል ማርያም ደግሞ በዮሐንስ አማካይነት ሁላችን በልጅነት ተሰጥተናል። ለዮሐንስ ብቻ አይደለም የተሰጠችው፣ ለሁሉም አማኝ በመስቀሉ ለሚያምኑ ሁሉ በመስቀሉ ስር የተሰጠችው እናት በዮሐንስ ተወክላ ለሁላችንም አደራ ተሰጣለች ማለት ነው። ይህ ዮሐንስ እንግዲህ እድለኛ ሆኖ ድንግል ማርያምን ከተረከበ ካገኘ በኋላ ወደ ቤቱ ይዟት ሄደ ይላል። ቅዱስ ዮሐንስ አልሞተ፣ ወደ ሰማይ አረገ ነው የሚለው። ጌታ ኢየሱስ ክርስቶስም ከናንተ መካከል ሞትን የማይቀምሱ አሉ ብሎ ነበር። ዮሐንስ ወልደ ነጎድጓድ ጥር 4 ቀን አረገ እንጂ ሞትን አልቀመሰም፣ አልሞተም። እንግዲህ ወላዲተ አምላክን ቅድስተ ቅዱሳን ድንግል ማርያምን ሳሊለነ ቅድስት
ቅድስት ሆይ ለምኝልኝ ብሎ ለሚለምን ሁሉ ሞትን አይቀምስ። እንደ ዮሐንስ በስጋ ማረፍ ሊቀርለት ላይችል ይችላል። ግን ወደ ሲኦል መሞት የለም። ወላዲተ አምላክ ቅድስተ ቅዱሳን ያለም አስታራቂ ናት። አማላጅ ማለት አስታራቂ ማለት ነው። ኢየሱስ ክርስቶስ ከራሱ ጋር ነው ያስታረቀን። እሷ ግን ዓለምን ነው ከእግዚአብሔር ጋር ያስታረቀችው። የመስቀሉ ስር ስጦታዎች ነው መባል ያለበት። የጌታ ስጦታ ለዮሐንስ ወይም ለኛ ለፍጥሮች የተሰጠች ስጦታና ብሎ መጥቀስ የሚቻለው የመስቀል ስጦታው ስር ነው ብሎ ነው መጽሐፍ ቅዱስ የሚጠቅሰው ቃል በቃል። እነኋት እናት እነኋት ልጅሽ ብሎ ጠቀሰ መጽሐፍ ቅዱስ እንጂ የመስቀል ስር ስጦታ ነው አይልምና ይሄን እንዴት ነው የሚብራራው? ጌታ ኢየሱስ ክርስቶስ በተሰቀለ ጊዜ በመስቀሉ ስር እናቱን ድንግል ማርያምንና የሚወደውን ደቀ መዝሙሩን ዮሐንስን አየ ነው የሚለው። በመስቀሉ ላይ ሆኖ እኮ ነው ያያችሁ። ስለዚህ የመስቀሉ ስር ስጦታ ነው ብሎ መግለጽ ይችላል። የመስቀሉ ስር ስጦታ የመስቀሉ ቃል ነው የሚባለው። መጽሐፍ ቅዱስ በዚህ ልክ ቃል በቃል አይገልጾም። የመስቀሉ ቃል ነው የሚባለው የመስቀሉ ቃል ነው። ግን ለኛ ስጦታ ነው። ሰው ሲሞት ሀብቱን ንብረቱን ይናዘዛል። ስለዚህ ሀብቴ ንብረቴ ለልጄ ለአክስቴ ለወንድሜ ለፈለገው ያወርሳል። ጌታ ደግሞ ሲሞት እናቴ እንኋት ብሎ እንደ ውርስ እንደ ስጦታ ሰጠ። አንድ ሰው አባቱ ሲሞት ቤቴን መኪናዬን አውርሻለሁ ቢል ስጦታ ሰጠው ወይስ አልሰጠው? ስለዚህ እመቤታችን ስጦታ የተሰጠችው ቀጥታ ከጌታ ዘንድ ነው፣ ከጌታ ቃል ነው እንጂ ያኑዛዜ ያ ቃል መስቀሉ ላይ ሆኖ ነው የሰጠው። መስቀሉ ላይ ሆኖ ሊሞት እኮ ነው በስጋ ሞተ እንላለን። ሊሞት ንዛዜ ላይ ያለው እናቴ እንኋት ብሎ ከሰጠ ስጦታ ትባላለች። መስቀሉ ስጦታችን እንላታለን እኛ። መልካም። በዚሁ ከስቅለት ጋር ተያይዞ እንግዲህ ኢየሱስ ክርስቶስ ከተሰቀለበት በጌታ በኢየሱስ ክርስቶስ ክፍፍሎሽ ተደርጎ እንደነበር ወይም ደግሞ ብዙዎች ኢየሱስን የሚከተሉም ሆኑ የማይከተሉ ሰዎች የሚያነሱት ሐሳቦች አሉና፣ በእውነት አምላክ ነው ወይ? ነብይ ነው ወይ? የዮሴፍ ልጅ ነው ወይ? የሚሉ ሐሳቦች ነበሩ። ባውል ላይ ደግሞ ከመጀመሪያው ጀምሮ አሁን ላይ መናፍቃን ኢያማንያን ብለን የምናነሳቸው የሚያነሱት ሐሳብ አለ፣ አማላጅ ነው የሚል ሐሳብ አለና የኢየሱስ ክርስቶስን ክፍፍሎሽ እንዴት ነው በመጽሐፍ ቅዱስ በአንድነት ምላሽ ሊያገኝ የሚችለው? ቤተክርስቲያን ምን ትላለች በዚህ ላይ? እንግዲህ ቀደም ብሎ ያየ ነው ነፍሱ ከስጋው ከመለየቱ በፊት የተናገራቸውን ቃላቶች ነው። በዚህ መስቀል ላይ ከ6 እስከ 9 ሰዓት ጨለማ ሆኗል። ዓለም በሙሉ ጨልሟል። ነገር ግን በ9 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ቃላቶች ተናግሯል። ነፍሱ ከስጋው ከመለየቱ በፊት በስጋ ከመሞቱ በፊት እነዚህን ቃላቶች ተናግሮ መጨረሻ ላይ ተፈጸመ ብሎ ነው የጨረሰው ማለት ነው። ከሞተ በኋላ ክፍፍሎሹ መጥቷል እና ከሞተ በኋላ የነበረውን ክፍፍሎሽ ማየት እንችላለን። የማቴዎስ ወንጌል ምዕራፍ 27 ቁጥር 54 በማቴዎስ ወንጌል ምዕራፍ 27 ቁጥር 54 ላይ በእውነት የእግዚአብሔር ልጅ ነው አለ። ማ መቶ አለቀው ለምን አለ ስንል ሁለቱ ግራና ቀኝ የተሰቀሉት ወንበዴዎች እግራቸው ጭናቸው ተሰብሮ
ነፍሳቸው አልወጣ ብሎ በስቃይ ያው ሰባብረው ነው ከመስቀሉ ላይ ያወረዷቸው መስቀሉ ላይ እንደያዘ ወደ ጌታ ሲሄዱ ግን ጌታ ሞቷል። እንዴት ሞተ? ምክንያቱም ጭኑ አይሰበርም የሚል ትንቢት ስላለ አልሰበሩትም አልነኩትም ግን ነፍሱ ከስጋው ተለይቷል። በዚህ ምክንያት በእውነት ይሄ የእግዚአብሔር ልጅ ነው አለ። ይሄ ብቻ አይደለም በኢትዮጵያዊው ማንደበት የተነገረው ይሄው ነው። በሐዋርያት ሥራ ምዕራፍ 8 ቁጥር 37 ላይ እንዲህ ብሏል፣ በእውነት የእግዚአብሔር ልጅ እንደሆነ አምናለሁ አለ። ኢትዮጵያዊው ጃንጀረባ ኦርቶዶክስ ተዋሕዶ ቤተክርስቲያን ወልድ ዋህድ ብላ የምታምነው ለዚህ እውነተኛ አምላክ ነው። ፍጹም ሰው ፍጹም አምላክ የምንለው ለዚህ ነው። እና ፍጡር አይደለም አምላክ ነው። ሕያው ነው፣ አልፋ ኦሜጋ ነው። እና የመጀመሪያው እንግዲህ አሁን ክርስቲያን ነን የምንለው ሁሉ የምናምነው በዚህ ነው። አንደኛው ይሄ ነው። ሁለተኛው በትምህርቱ ላይ ነው። ሁለተኛው ማቴዎስ ወንጌል ምዕራፍ 13 ቁጥር 54 የድግር ጠራቢው ዮሴፍ ልጅ ነው። እናቱን እህቶቹንና ወንድሞቹን እናውቃለን፣ ስለዚህ እሱ ፍጡር ነው ብለው ክደውታል። በዚህን ጊዜ ደግሞ ቃሉ ምን አለ ተሰናከሉበታል። ምክንያቱም መጽሐፍ ቅዱስ ሐዋርያትንም ወንድሞቹ ይላቸዋል፣ እናቱንም እናቱ ድንግል ማርያም ይላታል። ማርያሞች ብዙ ስለሆኑ እናያቸዋለን። ስለዚህ እነሱ ዮሴፍ ልጅ ነው ማለት ፍጡር ነው ማለት ነው። ለማንኛውም ሰው የተፈጠረ ነው ማለት ነው። ይህን ሁሉ እውቀት ከየት አመጣው? እኛ የምናውቃቸው የማርያም ልጅ አይደለም? እናቱስ በእኛ ዘንድ አይደለች? እህቶቹ ወንድሞቹስ? ነገር ግን አሁን መጽሐፍ ቅዱስ እህቶቹ አለ እንጂ የእህቶቹ ስም እንደሆኑ አልተጻፈም፣ የለውም። አሁን ግራ የገባቸው ለእነዚህ ለመናፍቃኖቹ እሱ ነው ግራ የገባቸዋል፣ እህቶቹ ወንድሞቹ አለ እና ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን መልስ አላት። የድግር ጠራቢው ልጅ ዮሴፍ ሚስት የድግር ጠራቢው ዮሴፍ ሚስት የመጀመሪያዋ ማርያም ነው የምትባለው። ያቺ ማርያም ሰባት ልጅ ወልዳለች፣ አራት ወንድ ሶስት ሴት ወልዳለች። ስማቸው በሙሉ ጽፋለች የኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ የሴቶችንም የወንዶችንም የኦርቶዶክስ ተዋሕዶ ቤተክርስቲያን የሞተችው ዮሴፍ። እንደገና ዮሴፍ ስትሰጠው ሚስቶቻቸው የሞቱባቸው በትር እንዲሰበሰብና እንዲጸለይ ነው የተባለው። ዮሴፍ ሚስቱ በመሞቱ ተረጋግጧል፣ መጽሐፍ ቅዱስ ነው የሚያረጋግጠው። ስለዚህ ሚስቶቻቸው የሞቱባቸውን በትር ሰብስበህ ጸልይ ነው ያለው ለካህኑ። ያንን በማድረጉ ዮሴፍ በትር ምልክት አወጣች። አጎቷ ነው፣ የእናቷ ወንድም ነው። ማርያምን ይዞ ሄደ ማለት ነው። ድንግል ማርያም ለሱ ተሰጠችው ማለት ነው፣ እንዲጠብቃት። ዮሴፍ ማለት ጠባቂ ማለት ነው። ስለዚህ እነሱ ግን ፍጡር ነው አሉት። በዚህ ተለይተው እስካሁን ድረስ ፍጡር ነው ይላሉ ማለት ነው አይሁዶች። አዎ፣ አሁን በዘመናችን ያሉት የአማንያንም ኢየሱስ ክርስቶስ አማላጅ ነው ሲሉ ሲናገሩ፣ ኢየሱስ ክርስቶስ ወንድሞች አሉት ብለው ከተናገሩ፣ እመቤታችን ድንግል ማርያም ደግሞ በድንግልና አይደለችም ያለችው ብለው የሚያስቡ ከሆነ ኢየሱስ ክርስቶስ ክብር ይግባውና ፍጡር ነው ወደ ማለቱ
ያዘነብላል የሚል ሐሳብም አለ። ሶስተኛው ደግሞ በዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ ወደ ዓለም የመጣው ነብይ ነው። አሁንም ድረስ ጌታ ኢየሱስ ክርስቶስ ነብይ ነው የሚሉ አሉ። አሁን በተለይ በሙስሊሙ ዘንድ ነብይ ነው ይላሉ። እና ሶስተኛዎቹ እነዚህ ናቸው። አራተኛዎቹ እና የመጨረሻዎቹ ግን ሮሜ ምዕራፍ 8 ቁጥር 34 ላይ ስለኛ የሚማልደው ክርስቶስ ኢየሱስ ነው በማለት አማላጅ ነው ብለውታል። አራተኛዎቹ እነዚህ ናቸው። ስለኛ የሚማልደው ክርስቶስ ኢየሱስ ነው። አሁን የሳቱት የት ጋ ነው ያልሽ እንደሆነ የሚማልደው የሚለው ቃል ለምን ሳቱ ያልሽ እንደሆነ በትንቢተ ኤርምያስ ምዕራፍ 7 ቁጥር 25 ላይ እለት እለት የማልድኳችሁ ይላል የእግዚአብሔር ቃል። እግዚአብሔር ነው የሚናገረው። እለተለተ የማልድኳችሁ ይላል። መማልድ ምንድነው? ይችን ትርጉም ነው ኢየሱስ አማላጅ ነው ያሉበት ምክንያት ማለት ነው። መማልድ ማለት ነፃ ማውጣት ማለት አርነት ነው። ነፃ አወጣችሁ ዘንድ ነፃ አወጣችሁ ዘንድ አድናችሁ ዘንድ እለተለተ እየማለድኩ ነቢያትን ሐዋርያት ላኩላችሁ አለ። እግዚአብሔር ነው እየማለድኳችሁ። መማለድ ማለት ነፃ ማውጣት ማውጣት ነው። አሁንም እኮ ያወጣን እሱ ማን አለ። ሌላው መንፈስ ቅዱስም ይማልዳል። ሮሜ 8:26 ላይ እንዴት እንደምትጸልዩ አታውቁምና መንፈስ ቅዱስ እየማለደ ይቃትታል ይላል። መንፈስ ቅዱስ ማማላጅ ነው ማለት ነው። በእነሱ አስተሳሰብ እንዴት እንደምጸለይ እየቃተተ ይማልዳል ይላል። ቃሉ ትርጉሙ ማዳን ማለት ነው። ኢየሱስ ክርስቶስም ስለኛ የሚማልደው ማለት እኛ ነፃ ያወጣው ያዳነው ኢየሱስ ክርስቶስ ነው ነው ቅዱስ ጳውሎስ ያለው። እና ይህ ትርጉም ስላልገባቸው ኢየሱስ አማላጅ ነው አሉ። ለኛ ይማልዳል በቃ ሌላ አማላጅ አያስፈልግም አሉ። እንግዲህ እነዚህ አራት ናቸው። አሁን በኢየሱስ ክርስቶስ ስም የተከፈለው ይሄ ነው። ግን ቅዱስ ጳውሎስ ደግሞ መልሶ እንዲህ አለባቸው። ኤፌሶን ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ አለ በክርስቶስ ኢየሱስ ተፈጠርን። ፈጣሪነቱን አረጋግጠልን አላረጋግጠልን? እንግዲህ ይሄ ነው እግዚአብሔር አስቀድሞ ያዘጋጀው። አዎ እነዚህ እነሱም አሁን አማላጅ ነው የሚሉትም ፈጣሪነቱን አይክዱም። ነገር ግን ያማልደናል እሱ ወዲያ ማማላጅ የለንም ነው። ሁለት ነገር መሆን አይችልም። አንድ ነገር እኮ ነው መሆን የሚችለው። ፈጣሪ ምን ይሳነዋል እኮ የሚለው ሐሳብም ይመጣል በዚህ ላይ። ሁለት ነገር ፈጣሪም እግዚአብሔር አንድ ነው ወይም አንድም ሶስትም ነው ብለን ምንለው መቼም እግዚአብሔር ስላልተሳነው ነው ፍጹም ሰው ፍጹም አምላክ ሆኖ የመጣው ማለት ነው። ስላልተሳነው ነው እንጂ እዛ ሰማይም ሆኖ ማዳን ይችላል እግዚአብሔር ለሚያምን ይቻላል ነው። ነገር ግን አንቺ ስታምኚው አይ እዚህ ጋር ስደርስ ፈጣሪ ነህ እዚህ ጋር ስደርስ ደግሞ ሰው ነህ ብለሽ ሁለታምኛችሁ እምነትም ሊባል አይችልም። ለምሳሌ ካቶሊክ እምነት ብንወስድ ክሌ ባህር ይላሉ። ሲራ ሲጠማ ሲደበደብ ሲሰቃይ ሰው ነው። ሙት ሲያነሳ ኃይል ሲያደርግ ታምራ ሲያደርግ ታላቅ ነገሮች ሲሰራ ደግሞ አምላክ ነው። ሁለት ባህሪ አለው። አዎ ኢየሱስ ክርስቶስ ማማለድ ለምን አይችልም? እ? ለምን ማማለድ አይችልም?
لما يمالدا لما راسو كو فراجن راسو كو عملاكن الناسو كو ميلوت نزي اتوچاچن وندموچاچن يطفوت بزي قال يطفوت ميلوت كو اغزابيرام آل ኢየሱስ ክርስቶስ ደግሞ ለእግዚአብሔር አማኝ ማለዳል ነው። እንደዚህ ከሆነ ደግሞ ኢየሱስ ክርስቶስና እግዚአብሔር እኩል አይደሉ ማለት ነው። ግን በዮሐንስ ወንጌል ምዕራፍ 5 ላይ ምን አለ? እግዚአብሔር አብ በአንድ ሰው እንኳን አይፈርድም። ፍርድን ሁሉ ለወልድ ሰጠው ይላል። የሚፈርደው ወልድ እግዚአብሔር ወልድ ነው ይላል። ማማለድ እኮ ማስታረቅ ነው ሌላ ትርጉም የለው እሱ ከራሱ ጋር አስታርቆነ ዮሐንስ አንደኛ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ጌታ ኢየሱስ ክርስቶስ ከራሱ ጋር አስታረቀን ይላል እሱ አምላክ ስለሆነ እኮ ነው ከራሱ ጋር ያስታረቀ ሌላ አስታራቂ አያስፈልገውም ሌላ አማላጅ አያስፈልገውም ለምን አማላጁ ሁሉ ለሱ ነውና የሚማልደው መላእክት ያማልዳሉ ድንግል ማርያም ታማልዳለች ጻድቃን ሰማዕታት ያማልዳሉ የሚያደርሱት ለኢየሱስ ክርስቶስ ነው ሌላ ከሱ በላይ ስለሌለ ደግሞም ስላየን የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ የሰው ልጅ ኢየሱስ ክርስቶስ በዙፋኑ ይቀመጣል ሃጣንና ጻድቃን በግራና በቀኝ ይቆማሉ ለጻድቃንም የዘላለም ህይወት ይሰጣቸዋል ለሃጣንም የዘላለም እሳት እንዲገው ይፈርድባቸዋል ተብሎ ተጽፏል ፈራጁ ያ የሰው ልጅ ኢየሱስ ክርስቶስ ስለዚህ ለማን ይማልዳል የሚያማልደው ፍጡር ነው ለምሳሌ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ እንዲቀይር ተነስታ የጠየቀችው ድንግል ማርያም ናት ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምረን ስንመለከት ተነስታ ወይን ጠጅ እኮ የላቸው ብላ የጠየቀችው ኢየሱስ ክርስቶስን አማላጅ ማለት ይሄ ነው እሱ ደግሞ አድራጊ ሆነና መጣ ምልጃን የሚፈጽም ማለት ነው ምልጃውን የሚፈጽም አስታራቂነቱን የሚፈጽምበት የሚፈጽም እሱ ስለሆነ እሷን ልፈጽም አላለች ነገረች ሄደች ነገረች እንደገና ደግሞ ለነዛ ለሰዎቹ ደግሞ ላድራጊዎቹ ደግሞ አስተነቀቀች የሚላችሁን ሁሉ አድርጓለች አዎ አሁን ስለምልጃ ስናነሳ አያይዘው አንድ ነገር እንዲመለሱልኝ ያው መቤታችንም አርጋለች እንጂ አርፋለች ሌሎች ቅዱሳንም እንዲሁ የተሰወሩም አሉ ያረፉ ናቸው ከኢየሱስ ክርስቶስ እጪ ኢየሱስ ክርስቶስን አማላጅ አንደም ተማላጅ ነው እንጂ ፈጣሪ ከመሆኑም ነገር አንጻር ብለን ካነሳን ዘንዳ የሚያማልዱ ፍጥሮች ናቸው ብለን ካነሳን ሰዎች ከሞት በኋላ እንዴት ሊያማልዱ ይችላሉ የሚለውን ሐሳብ ደግሞ እናሳያይዘን ከምልጃ ጋር አብሮ የሚሄዱ ነገሮች ስለሆኑ ማለት ነው በጣም ጥሩ ነው መጽሐፍ ቅዱስ ይነግረናል ሰው ከሞተ በኋላ ድምጽ እንዳለው ሰው ከመተ በኋላ እንደሚናገር ይነግረናል መጽሐፍ ቅዱስ ማለት ለምሳሌ ራ ዮሐንስ ምዕራፍ 6 ቁጥር 10 ላይ በታላቅ ድምጽ እየጮሁ ቅዱስና ሕያው ቅዱስና ሕያው እውነተኛ ጌታ ሆይ እስከ መቼ አትፈርድም በምድር ላይ ላሉ ቅዱሳን የት ሆኖ ነው የሚጸልዩት እነኚህ ሰዎች ገነት መንግስተ ሰማያት ሆኖ እኮ ነው እነዚህ ቅዱሳን ህይወት ያላቸው እስትንፋስ ያላቸው ተናጋሪዎች እየመለሉ እዚ ምድር ላይ ለተጨቆሙት ለሚራክፉት መከራ ውስጥ ላሉት ለሚያርዷቸው ለሚያሰቃዩዋቸው ሰማዕታትን ሁሉ ለሚገሏቸው በታላቅ ድምጽ እየጮሁ ቅዱስና እውነተኛ ጌታ ሆይ ልብ በል
እዛ ባጸደ ነፍስ ነው ባጸደ ነፍስ ነው እነኚህ ሰዎች እየጮሁ ያሉት እስከ መቼ አትፈርድም በምድር ላይ ላሉ ቅዱሳን እስከ መቼ አትፈርድም ይላሉ ይጮሃሉ ይላል እና ድንግል ማርያም እዛ ጮኸ ድምጽ የላተ ሌላው እዙ ለማየት እንደው ለማየት እንድንችል የማርቆስ ወንጌል ምዕራፍ 9 ቁጥር 3 የማርቆስ ወንጌል ምዕራፍ 9 ቁጥር 3 ላይ ኤልያስ ከብሔረ ሕያዋን ሙሴ ከመቃብር አመጣው ይላል በደብረ ታቦር ቆመው ያወሩ ነበር ሙሴ እኮ ሞቷል ተቀብሯል እኮ ከን ከጌታ ጋር ቆሞ ያወራ ነበር ኤልያስ አርጓል ከብሔረ ሕያዋን መጥቶ አርጓል ሙሴ ኤልያስ ከጌታ ጋር ሲያወሩ ጴጥሮስ ይቃዥ ነበር ታይቷል ጌታ ሆይ በዚህ መኖር ለኛ መልካም ነው አንድ ለኤልያስ አንድ ለሙሴ አንድ ላንተ ሶስት ዳሶች እንስራ እና እንደበት ከሌለው ከሞተ በኋላ እንዴት መጣ ሙሴ በጌታ ዘንድ መሞት የለም አጽማቸው ታምር ያደርጋል ሁለተኛ መጽሐፈ ነገስት ምዕራፍ 13 ቁጥር 21 ሁለተኛ መጽሐፈ ነገስት ምዕራፍ 13 ቁጥር 21 ላይ እንዲል ነብዩ ኤልሳ ሞተ ቀበሩትም ይላል ነገር ግን አንድ ቀን አደጋ ጣዮች ወደሱ መጥ ወደ መቃብሩ ቦታ ሰው ሊቀብሩ ሲሄዱ አደጋ ጣዮች መጡባቸው ከዛ በኋላ ኤልሳ መቃብር ላይ ሲጥሉት የኤልሳ አጥንቱ ነካው ሙቱም ተነሳ ይላል እና ኤልያስ እኮ ሞቶ አጥንት ነው ግን አጥንቱ ሙት አስነስቷል ህይወት ከሌለው እንዴት ያስነሳል ማማለድ ካልቻለ እንዴት ያስነሳል መጸለይ ካልቻለ እንዴት ያስነሳል በቁሙ ያስነሳውን አይተናል ከሞተ በኋላ ግን ሙት አስነስቷል ኤልሳ ሳይሞት ሁለት ሰው አስነስቷል ሁለት ሞት አስነስቷል ከሞተ በኋላ ግን ባጥንቱ ሞቶ ሊቀበር እዛ ቦታ ሄደውን ሰው አስነስቶታል ሌላው ደግሞ በራእየ ዮሐንስ ምዕራፍ 7 ቁጥር 13 ላይ እነዚህ ጻዳ ነጭ ልብስ የለበሱ ከወዴት መጡ አሉ እነዚህማ ከታላቁ መከራ በበጉደ ልብሳቸውን አጥበው መጡ ናቸው ስለዚህ ከሞት በኋላ ህይወት አለ እምንለው ይሄንን ነው እና ከሞተ ሞተ በቃ አለቀ እንስሳ ነው እሱ መጽሐፈ መክብብ ምዕራፍ 3 ቁጥር አንድ ጀምረን سنመለከት የሰው ነፍስ ወደ እግዚአብሔር የእንስሳተም ነፍስ ወደ ምድር እንደሚሄዱ ማን ያውቃል ሌላ ጠቢቡ ሰለሞን ስለዚህ ደመ እንስሳት አይጠየቁ አሁን የነዚህ ሰዎች እኮ አስተሳሰብ ደመ እንስሳ ሰው ከሞተ በኋላ አይጠየቅም ፍርድ የለበትም ትንሳኤ ሙታን እንደሌለ እንደ ሰዱቃውያን ማለት ነው ለምሳሌ ሰዱቃውያን ጌታ ኢየሱስ ክርስቶስን ጠይቀውት ነበር በሉቃስ ወንጌል ምዕራፍ 20 ቁጥር 1 ጀምረን سنመለከት እንዲላ ጌታ ሆይ በአንተ ስታስተምር አንድ ወንድ ለአንድ ሴት ነው አንድ ሴት ለአንድ ወንድ ነው ብለሃል ነገር ግን በእኛ ዘንድ አንድ ሴት ነበረች ያችንም ሴት አሉ ያችንም ሴት ሰባት ወንድማማቾች አገቧት ስለዚህ አንድ ላንድ ከሆነ ለማንኛው ትሆናለች ለመጀመሪያው ለመካከለኛው ለመጨረሻው ሰባቱም ወንድማማች አግብተዋታልና ለማ ትሆናለች ብለው ጠየቁት ጌታ ኢየሱስ ክርስቶስ የመለሰው እንዲህ ነው አይ እናንተ ሰዎች በዚህ ምድር ላይ ማግባት መጋባት መውለድ መባዛት አለ
كموتا بوهالا سو اندى ملايكتنا ميوان يسوطا ليونت يلم مقبات مقبات مولد يلم اندى ملايكتنا اللوال سدوك اويا انجري يتأيقوت اياكت انساموتان يلم ان السوغ كموت بوهالا تنسأ الله عند ملائك تهانو ينور الله بلا ما نسأل الله إهنا على ما من كيداتنا ود يا أم ما ميديا أدمش تملك تتشن نس أفكر بساوي ما سرجع يا الله تشو بإثيوبيا أرثوذكس بيتا كريستيان يتلاعيو تيجي ياسن سارو تبرو يميت تسبو مرسوتشن بمسدات يتلاعيو أوك يهونو ممهرانن لات إياجيوش يمتنعلو يمن العجون بزي بستيديوشن غابزن لن نانتا بتاقايو ملكو مرسوشن يساد عجوال إن نانتا با كومنتوش عجو زوري علي إياجي ياسن سابباشون مرس يمياسفلوغو إياجيوشن إيالاك عجو يتلايو أوك يهونو ممهرانن بمقابز مرسوش انساد عالن إنابرار عالن እንድትከታተሉና ሰብስክራይብ እና ሼር በማድረግ ሌሎችንም እንድትጋብዙ እየጠየቅን የዛሬው መራግብራችን ይህንን ይመስል ነበር። ስለተከታተላችሁ አብራችሁን ስለቆያችሁ ልባዊ ምስጋናችን የላቀ ነው። ቀጣይ ሳምንት በዚሁ በክፍል 2 መራግብር እስክንገናኝ ድረስ መልካም ቆይታን ተመኘን።